የአምነስቲ ኢንተርናሽናል እና ሂዩማን ራይትስ ዎች የጋራ ሪፖርትን በተመለከተ አሜሪካዊው የፎቶ ጋዜጠኛ ጀማል ኮንቴስ እንደገለጸው ሪፖርቱ ዋት በወልቃይት አማሮች ላይ ያደረሰውን የጅምላ ጭፍጨፋና የዘር ማጥፋትን ለመሸፈን ዓላማ ያደረገ ነው። እውነታው ይህ ሆኖ ሳለ አምነስቲ ኢንተርናሽናል እና ሂዩማን ራይትስ ዎች የመንግስት ኃይሎች በወልቃይት ወንጀል እንደፈጸሙ አስመስሎ ሪፖርት ማውጣታቸው እጅግ አሳዝኖኛል ብለዋል። ይህንንም ተከትሎ ሁለቱ ተቋማት ያወጡት የጋራ ሪፖርት የጎንደር ዩኒቨርሲቲ ህዋት በወልቃይት የፈጸመውን ጭፍጨፋ አስመልክቶ ያቀረበውን የጥናት ግኝት ለማጣጣል ያለመ መሆኑንም ተናግሯል። በወልቃይት ያለውን ሁኔታ በቅርበት ተመልክቻለሁ። 9 ሰዎች ተደራርበው የተቀበሩበት ጉድጓድ አፋፍ ላይ ቆሜ ታዝቤያለሁ። በዚህ ትንሽ ከተማ አንድ ጥግ ላይ በርካታ የጅምላ መቃብሮች መገንባታቸው በሪፖርቱ ተመላክቷል። 24 ሰዎች የተቀበሩበትን እንዲሁም ሌላ 35 ሰዎች የተቀበሩበትና ሌሎች የጅምላ መቃብሮችን በቆይታዬ መመልከቻለሁ። ይሁንና የሰብአዊ መብት ተቆርቋሪ ነን የሚሉት ሁለቱ ተቋማት ይህንን ሁኔታ ወደ ጎን በመተው ሪፖርት ማውጣታቸውን ጠቅሶ ሪፖርቱም የፖለቲካ ፍላጎትን ያዘለ ነው ብሏል። የተቋማቱ የጋራ ሪፖርት በወልቃይት የተገኘውን የጅምላ መቃብር አስመልክቶ ገሃድ የወጣውን የምርመራ ውጤት ጥላሸት ለመቀባት ያለመ መሆኑንም አስረድቷል። በወልቃይት ባደረገው ጉብኝት የአካባቢው ነዋሪዎች የጠፉ ዘመዶቻቸውን አስከሬን ከጅምላ መቃብር ውስጥ ለመለየት በእጃቸው ጉድጓድ ሲቧጥጡ መመልከቱን ገልጾ ሁነቱ አሳዝኖኛል ብሏል። እነዚህ ሁለት የሰብአዊ መብት ተሟጋች ነን የሚሉ ተቋማት እውነታውን በመካድ በራሳቸው መንገድ ሪፖርት አውጥተዋል። ይህ ጥረታቸው የጎንደር ዩኒቨርሲቲ ያወጣውን ሪፖርት እውነታ ለማደብዘዝ ያለመ መሆኑንም ተናግሯል። You have somebody who's lived in this region. I mean, what you're dealing with is family members who know where their family members are buried, who are actually digging by hand. ታውቃለህ፣ በዚህ አካባቢ የሚኖር ማንኛውም ግለሰብ ከቤተሰቡ አባላት መካከል የጠፋ ሰው በዚህ መቃብር መጣሩን ያውቃል። ግለሰቡ የአባቱን ወንድሙን አጎቱን ወይም የስጋ ክፋዩን አጽም ለመለየት በእጁ መቃብር ሲቆፍር ተመልክቻለሁ። እነዚህ የሰብአዊ መብት ተሟጋች ነን የሚሉ ተቋማት ይህንን ሪፖርት ይዘው የወጡት የጎንደር ዩኒቨርሲቲ ያዘጋጀውን ሪፖርት ለማጣጣል ወይም ለማሳነስ ነው። ጥረቱ ህዋት የነጮቹን ተረክ መሰረት በማድረግ ድርጊቱን ለመሸፋፈን እንዲረዳው የታሰበም ነው። ሪፖርቱን ከደገፉ ሰዎች መካከል የህዋት አባል ሊሆኑ ይችላሉ። ይህ ደግሞ ቤተሰቦቻቸው ከጠፋባቸው በአስር ሺዎች ከሚቆጠሩ የወልቃይት ነዋሪዎች አንጻር ሲታይ ነውር ነው። እንዲያም ሆኖ በዚህ ሪፖርትና በምዕራባውያኑ የመገናኛ ብዙሀን ተቋማት ዓለም አቀፍ ማህበረሰቡን የማሳት ጥረት መደረጉንም ጋዜጠኛው ያነሳል። ይህም ምዕራባውያን ህወሀት የፈጸመውን ይህ ሰብአዊ ድርጊት በተመለከተ ያለውን እውነታ መስማት ካለመፈለግ የመነጨ የሀሰት ሪፖርትና ዘገባ መሆኑንም በመጠቆም